دايت اون كليلوچو كبزو عينتوچو دايت بمدنا ميلايو عند لسلاسه تتشاش عله كذا وسط اهون ود 9 مانكيا سكر عله اماني نبر اه سوس وسطم عله نبر كاندالكو يمطط يمنامن يمنامن نغير ما ادلم انجرا غار بزو دفرت با يادرك بيي مكرالو اباتي دايبيتيك علبتنا كذا يتلالفال اونت نو اونت ميارغو جن environment circumstances منو circumstances اسم مغبن اندمدانس موسو ወርጫም ነበርኩኝ የሰውነቴ በቃ በጣም ከባድ ነው ገበሽ አይደለም እና አይመቸኝም ብዙ ነገር ገበሽ ስጋ አንብላም ዲዶክተር 86 ሚሊዮን ዶላር የሚያወጣ መዳኒት አንድ በሽተኛ መጣ ከክሊኒክ ሲገዛ አይቻለሁ በራሱ ዘመናዊነቱ ነው ችግር ላይ የጣለን የነስ ያ አመጋገባችን ነገር ነው ምንድነው ዳቤት በሽተኛ ለመሆን በሃራ ሳብስ ታሁን ቢያንስ የስድስት አመት ታሪክ አለ እንትን ውስጥ ይገባል ቀውስ ውስጥ ይገባል አንዴስ ማኔጀር አከው እንግዲህ በቅርብ 50ኛ አመቴን ሳከብር ዋ ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን ኒቆዲሞስ ሾው ነው እኔ ደግሞ አዘጋጅና አቅራቢያችሁ ክስቲጉን በኤልሻዳ ቴሌቪዥንና በኒቆዲሞስ ዩቲዩብ ቻናል የሚተላለፈው የእንግዳ ፕሮግራሜ ነው ባለፈው ሳምንት ከዶክተር ዳንኤል ዮሐንስ ጋር የነበረኝ ቆይታ የመጀመሪያውን ክፍል ወደናንተ አድርሼ ነበር ጤንነታችንን እንዴት መጠበቅ እንችላለን ሰውነታችንን እንዴት መንከባከብ አለብን በሚል በስፋት የተነጋገርንበትን ሁለተኛውን ክፍል ወደናንተ ይዤ መጥቻለሁ አብራችሁን እንድትቆዩ ግብዣዬ በርግጥ ቴስት ቀደም እንዳልከው የምንማረው ነገር እንደሆነ እኔ በራሴ ማውቃለሁ ድሮ ቡና ያለ ስኳር ለመጠጣት መጀመሪያ ስኳር አልጨም እኔ እንጃ እስኪ ቀመሽው ካሉኝ እንዴ የሌለበትን እንዳልቀምስ ሪስክ እንዳልወስድ አይ በማንኪያ አውጥታችሁ አሳዩኝ ምናልባት ባዶ ቡና ፉት እንዳልል ብዬ ማለት ነው በዚህ መጠን ነበር አቮይድ ማደርገው አሁን ደግሞ ስኳር የነካው ቡና ከሰጠኸኝ ፈለገ በፈልገው ቡናውን እደፋዋለሁ እንጂ አልጠጣውም ተማርኩኝ ማለት ነው ግን አሁን የወደኛ ባህል ስትመጣ ደግሞ እንደው ሶሻል ላይፋችንም አንዳንድ ጊዜ ከባድ ነው እዚህ ኢትዮጵያ በተለይ ይሄንን በላለሁ ይሄን አልበላም ስትል በዚህ ሰዓት በላለሁ በዚህ ሰዓት አልበላም ስትል ሶሻል ላይፍ የፋሚሊ ላይፍ ምናምን ሁሉ ትንሽ እንትን ውስጥ ይገባል ቀውስ ውስጥ ይገባል አንዴስ ማኔጀር አካውንት እሱ አሁን እንግዲህ ይኸውልሽ እንዴት ነው ትልቁ ነገር ሰዎች ምን ብያውን አግረዛብ ያውን አለፍ ላይ መጡ ሰዎች ለጤናሽ አክብሮት መስጠትሽ ሴሌብሬት ሊደረግ ይገባል ከሶሻል ስቲግማ በላይ አንቺ በህይወት ብትኖሪላቸው ይሻላል እነሱ የፈጠሩትን ሶሻል ህግ ከመጠብቅላቸው ከመጠብቅላቸው አሁን ለምሳሌ እኔ በህይወት ብኖርላቸው እና ጤነኛ ብሆንላቸው ብዙ ለቅማቸው ይችላል ለምሳሌ አሁን አብዛኛው ጊዜ አሁን እዚህ ከመጣን በኋላ ነው እንጂ ብዙ ጊዜ ወደ ቁርስ ያረኩት አሁን ትላንትና ቁርሴን በላው ውያድሬ ጧት ነው ከብራዘር ጋር ቁርስ የበላሁት አንዳርኩሽ ደግሞ አንዱ ይሳብስልኝ ደግሞ ምግቡ መመርጥ ብቻም ሳይሆን መቼ ብላ የሚለው ነገር አለ ቀድሙም ደግሞ ምክንያቱም ለሰውነታችን እድል መስጠት ስላለ በማለት ምሳሌ አሁን ትልቁ ነገር እንዳልሽው የኢንሱሊን ከፍተኛ አሁን ይሄ በአለም ደረጃ ከፍተኛ ቀውስ ያመጣ ያለው ኦልሞስት ወደ 75 የሚሆኑ በሽታ አይነቶች ዋናው እና ከሚባሉት ከዳያቤቲክ ጀምሮ ከብሌድ ፕሬሸር ጀምሮ የአልዛይመር ጀምሮ ኢቭን ራስቶች ራሳቸው የፒኦኤስ የሚባለው ራስ በሽታ ኦቨርዌት ብትይ ሁሉ ነገሮች ከሃይፐር ኢንሱሊን ወይ ደግሞ የኢንሱሊን መጠን በከፍተኛ መንገድ በሰው ደም ውስጥ መገኘት ነው ያም ያሳይሽ ደግሞ ምን ያክል የሰው ሰውነት ለኢንሱሊን የሚባለው ሆርሞን መታዘዝ አለመቻሉን የሚያሳየው እንግዲህ ጉበትሽ መጀመሪያ ይጀምራል ከዛ ጣፊያሽ ይቀጥላል ከዛ ደግሞ መስልሽ ይቀጥላል ከዛ ደግሞ ፋሲል ደግሞ የሱብሴሎች ደግሞ እንደዛ ህዋሶች አለመታዘዝ ይጀምራሉ ስለዚህ ሰውነትሽ ያንን ኮምፖዚት ለማድረግ የምትሰጪው ስኳር አላቆመም ያለ ማስተናገድ ሲባል በከፍተኛ መንገድ ሰውነትሽ ያንን ስማምር ይጀምራል ጣፊያሽ በጭሻ ላይ ቃቀም በላይ ነውና ጊቭ አፕ ያደርጋል ዛስ ዋይ ሰዎች ወዲያውኑ ወደ ዳቤት ይመጣሉ ስለዚህ አንድ ሰው ሞፈር ሲጀምር አቋሙ በመበላሽቱ ብቻ አይደለም እኔ ማየው እኔ በጤና መንጽር መለከተው ከዚህ ጋር ተክተክትሎ ያለ እስር በስር ያደገ ያለ በሽታ አለ ጉዳት አለ እንደነገርኩሽ 6 አመት አሪፍ ነው ባንዲያ እኔ እኮ ቀደም ብዬ በጣም ቀጫጫ ከስታ ነበርኩኝ ይሄንም ማውቀውን ቀን ማቁምሮ እስካሁን እንዳልደርስ ነበር እንደው ማለት የዌት ሎስ ፕሮግራም ብዬ ለቀጫጭ ሰዎች አዘጋጅቻለሁ ፕሮግራም እኔን አይመለከተኝም እንዳትሉ እንደናንተው ከስታና ቀጫጫ ነበርኩኝ እኔ ግን ያመጋገቤ ነገር ነው በሂደት ውስጥ አሁን እናንተ አለመገለጡ በእናንተ ሰውነት ላይ አለመከሰቱ ከስር ከስር እየተካሄደ አይደለም ማለት አይደለም ባዮሎጂካል ኤቪደንስ አለን አሁን መርምሬ ቅድም ያልኩሽ ከነዛ ሰባቱን አንዳንድ ቀጫጭ ሰዎች እናንተ ከሁለት አመት ከሶስት አመት በኋላ ዳቤቲ መሆናችሁ አይቀሬ ነው ምክንያቱም ይሄ የሚያሳየው በዚህ አቋም
نانتا كستان درس لذي يمكسات إن يموفر نجار يعندن صوت إن النت يمياس يبت نجار قبش بصوت رجوم عدلهم كستان منش دمش لايسي مرمر عندن نجاروش ماركوريس الملكات وريثي ياشا كمان دهونا كدم بلو كاشار جوما يشجس لذي زيلهون ويسبلوس بلا من نجارم كستان هونو مياس بوسوتش كستان دو كتر الله هي متن نجارو نجار أي ملكاتي مالتو على واقين نتنو لذي من دناو يتنا نجار ما هو توات له بسالهون أنا نزيه بكرة عندي بلابط كزيالة بكرة ولا تي بلابط كزيالة أنا نزيه تشالنج دالهون مسرابيت من السمساسيوتو يعني بزو كولوشين مارجعو عنداند إنجيجمنتو مارجعو مساسات مساسات لاينو كنسوش أرسو بنيان تاتشي تعمل شيء قبله مارثنو كذا مسراتين كترال إيماجن نزيه من قبل سابلا ولا عندي دونك آت منا ملابط من هاتم عون سوونتي عندهم غلوكوسين عنده إنرجي كم تكم سوونتش يسوونتشين فاتنا كتران تاني ستة شون كواليتي ونا سب يبي تعتقدنا وده كيتون بادي سلمي بالو عندهم وده تشعل إنرجي فورم تكم جملنا عمره أشنا هون 75% كيتونس وده مي فاتن إنرجينا يكرهون 75% لعندند نوروجيكال بروبلم جكس لم يسفلك قديتا سكر يسفلك على سلوش غلوكوس لم يسفلك لذي كذا بس تكرر دار شنو قرصون نقرأ شو الله أقوامه هنا ولايف ستايل هنا ونا إيه نقرأ كهوا كو عندنا يعني إندوم الناسون إنفلينس كمارجانس أرنجي ينسون سوشيال هج كمت أسعار جيال كتروم إندوم يعني مثالي هون كواشوا كزانس أر إندي ملكة توت دوم رداش جو كباش هذا نهينا عندي تكلم يانا قبل يلا هون دوم ببلت إيفن ماتا مثالي رات مبلغ كالبي كالتشرنو تواصل مع البلا سلم مع عيني مثلا مع برانس سلم مع نهون ماتا لايجن ياو ببيت السفر جا كوتش بلن عبرن مقبل لهم كواليتي هنا مقبل عبرن سرتم مالتهم كباش هياون ترو اللي بكرسي قال لين كالتشر بزي ملكو سولفار جوالو أنا عند جزي بسرابيت راتي نورال مساقب جاي نورال ياو سلم ياكو بس ده شو تلعب تشا أجلس تارجنا كذا مي كتلو كلاي هارسات فاس تارجنا يعني كومبسيت تارجوالو مالتهم ليلا وده من ده كركش براسو لمسالي سو نتشي توس سنة ساعات مقب ندي قبل أتسلم مجو يان كلام مدة هول لقزي زابوت على استقبال جمرال لذي أنا لقزي كورس أبلو على لو سبرايز أرجو على لو أنا لقزي مسار أرجو على لو تايمون كأيير بثال لو إذا لقزي سوونتش يهون على ميتابوليك بريديكتيبليتي ميبال مالت ميجمي مت أبتن ساتا كبابي رهاب هرموني لك آل يمقفل لاقوتي يعني ساس سال نا ياس كي هندرس يكررونا لذي موني جمرال لذي مور ميتابوليزم مش كفندل أنا لقزي ساعتهم بمكأيير مدة من لذي تكمل ثال لو هي نادفانتج سوشيال أكاؤنت لايم سلزي قلت هاي سمعيني عون زاري رات نو بلاو شنگ ريلم زاري مسابق قابشي من دو مارغو قرسين تونا مساقان شغالو راتي كانسيب درقا مارغو بزامل قواج جستار قوالو وان نو يمت بلا بتن ساعت ما ساعت ترم بتدقا قامي طولو طولو على مرناس مارتنو يبا فيتو سيستام اندال لتكايرو طولو طولو شنش تنش بلو السوار اللي ما هونو كو سو مقب ساي بلا وها بچا يتتا عند متو سبعة ميزن سو قمتو سدس فيتي ونا سو همسة سدس كم كويت شدال. واو. يا لا. من المطول. من المجب. بق عندهم تيناش تادسش سو نتش راسون لما تدس دلاجين تو درو راسو مكينا جيتوش ندمي جب بالدانو تباس أبو ملو تبلالتو بعديس بروتي تكتو تينا ما سو تونيالش من المطول. من موت ميمثل له السنه كلهم ليش سو النت اي هنا عايش اي لذينا هون لمثال هون انت متفاسس استمراجو الناس انت متفاسس يلوثال اني تايم فور فيدينج بلو نغر نو انا قص يالو القرص لمثال القرص جمرونا عند ساعه غفا عند ساعه غفا بهين بثلاث سامنت وسط كذا بثلاث ور وسط نو يمجمريا ميلاچو مساچو نيور اون عند وقت كلم دالكش عندوا كلاينتي تمچاتنا بثلاث سامنت وسط ود 8 كيلو جرام قنسهج نا هو زاري بكندوم مساين ولا الفين سامن توب بملو سوساني بالله تعالج هون هي مالت لاني تلك كراسيس نو عندك زي مهوني مهوني اللبت مشار سونو سونو تاج ماش من هذا الجت إنياني بحال على هين برنامج إكسي تارجا ستوتا ودور ما استملس هين تكلي تدق قص ماس لمرتكم كمل سويت قانالج تفاتي ما إنه يني تفاتي هنا ياو بلوين براي السوقة هيجي يو على سر رالجيم مالتي مثال سلزي هي نجرس جوالش هنا ملاو نجرس لالقباش بريلا ملكو لما تدرس كمش درس سوستر كوينا ياو كفياش مدالي هون مي كتلوغت بنس عكسي تارك شالو تامل سامتاج مي كتلوغ زيجن تو زي ليتر ملات النجر تكتلج عدلم سكوار بشتوا بشتا سيهون زاري بقا قلب جبلا السوام بالوام اني استمر قواتن لبالا واستمر زاري بتلين يا فاملو جنوال واو ليلاو بنانس هورس سميلي نجر بزوا هون ب
በሀገራችንም በተለያየ ቦታም እየተስተዋለ ያለ ከጊዜ ወደ ጊዜ በጣም እየጨመረ ያለ ችግር የኩላሊት ችግር ነውና ምንድነው እሱም ከዚሁ ከላይፍ ስታይላችን ጋር ተያይዞ ነው እንደዚህ የተበራከተ የመጣው ወይንስ ድሮ ድሮ ስለማንሰማ ነው በፊት እንደዚህ አይነት ነገሮች ተሰምተው ያቆምና ሰዎች ስለማይመረመሩ ነበር ድሮ ማይታወቀው ሚሉ ወገኖች አሉ አይ የለም አሁን ላይፍ ስታይላችን ስለተቀየረ ነው ችግሩ ተበራክቶ ነው የሚሉም አሉና ምንድነው እንደዚህ ቀደም ብሎ መከላከል ይቻላል እና ምልክቶቹም ገና early stage ላይ አንዳንድ ምናያቸው ነገሮች አሉ እንዳልሽው ግን አሁን ለምሳሌ ሰው ኩላሊቱ መጎዳት የሚጀምረው ዳያቤቲክ በሽተኛ ሲሆን ብቻ አይደለም ማለት ለምሳሌ ደምሻው ለምሳሌ ዳያቤቲክ ስኳሩ ሲለካ በቃ በየሶስት ወር ያለው የሚያሳየው 5.2 ነጥብ አማካይነት ነው ችግር የለውም ግን ከባለፈው አመት ጋር ሲተያይ በፊት 4.9 ሆኖ በአምስት ነጥብ በአመት ውስጥ ከጨመረ ኦሬዲ የበሽታው ነገር እየፈጠረ ነው ማለት ነው ዶክተር ጋር ታይሽበት ሰዓት ያየው ነበር ኦ ማለት ጤነኛ አንተ በቃ በኖርማል ሬንጅ ነህ እንደዚህ ይባል ነገር የለም እኔ አሁን ዲፕሊ ማየው ከባለፈው አመት ምን ያክል ጨመረበትም ፍጥነትም ደሞ ያለው ያ ማለት ማለት ስለዚህ በኩላሊትሽ ላይ ጫና የሚፈጥረው ስኳርሽ ኖርማል ሆኖ ኢቭን 5.2 A1C ማለት ነው 3 ቶር ምን ለካው አቨሬጅ እሷ ፈቀቅ ብላ በ5.4 መሆን ሲጀምር የዛን ጊዜ በኩላሊትሽ ላይ ጫና መፍጠር ይጀምራል ወደ ኩላሊትሽ የሚወስደው ቧንቧ መጥበብ ይጀምራል እንደገና ደግሞ በሰውነት በኩላሊትሽ ደግሞ ያለው ስኳር ተመልሶ ፈጥኖ የማስገባቱን ነገር ስራ ስለምታበዥበት ያ ስኳሩ መጠን በራሱ የራሱ ኩላሊትሽን ኢንፍሌም ማድረግ ጀምርና ይሄ በጣም ቀጫጭን ምን ማጣሪያ ቧንቧዎች አሉ እነሱን ራሱ ኮምፕሮማይዝ ይጀምራልና ቀስ ይያለ መቀየር መረቀዛየሽ አሁን ሰዋየሽ ሌት ከሆነ በኋላ ነው የሚነቀው አንዱስ ነው ሁለተኛ ነገር ደግሞ እንዳልኩሽ ይሄ ዋናውን ትልቁ ነገር ሳይሆን ያለው የኢንሱሊን ሬዚስታንስ ነው እሱን አሁን ባለው የህክምና ጋይድላይን የኢንሱሊን ሬዚስታንስ ቀደም ብሎ መፈጠሩን ለመለካት እንደው ፍቃደኛ ሆነ እንኳን ዶክተር አታገኝም በሪሰርች ራሱን አፕዴት የሚያደርግ ይሄ ዳታ በእጁ ያለ በርግጥም ያስፈልጋል ብሎ በኢንቴግሪቲ የህክምናውን ነገር ለዛ ለበሽተኛው አስቦ የሚያደርግ ዶክተሮች አሉ። እነዚህ ሰዎች አሁን በጣም ሰዎች ያተርፋቸዋል ገና early stage ላይ ኢንሱሊን ሬዚስታንስ አለ ማለት ሃይፐር ኢንሱሊኒያ ሰውነትሽ ላይ በጣም ያለ መጠን ይመላለስ የኢንሱሊን መጠን አለ ማለት ነው። ያ ማለት እንግዲህ ምንድነው ኢንሱሊን አሁን ወደ 200 የሚሆን ለሰውነትሽ በጣም አስፈላጊ ሆኖ ነገሮችን ይሰራል። ከዛም በተረፈ ግን መጠኑ ካለፈ ግን አንደኛ ጠቅላላ የሰውነትሽን የደመዘመሪያ ቧንቧ የማከርደድና የማጠንከር ባህሪ ያለው ፍሌክሲቢሊቲ ያጣሉ። ያ ደግሞ ቀስ ይያለ ብለድ ፕሬሸርሽ እንዲሻቅብ ያርቀዋል። አሁን ሰው ኢንሱሊን ሪቨርስ ሲሆን እኔ አሁን ብለድ ፕሬሸሩ ዲሳፒር አረጋ ተመልሶ ገባሽ አዳዲስ ብለድ ማዛወሪያ ቧንቧው ራሱ ቀስ ለራሱ እየጠገነ ኖርማል መሆን ሲጀምር በዛው ይጥቀጥ። ስለዚህ አሁን ብለድ ፕሬሸርና የስኳር በሽታ ነው እንግዲህ ለትልቅ ኪድኒ ክራይሲስ ባለም ደረጃ ያዋቀረን ያለው ለዚህ አይነት ችግር ሲከተን ያለው። ስለዚህ አሁን ይሄ ነገር ሰዎች ዳያቤቲክ ከሆኑ በኋላ ይመስላቸዋል ኩላሊታቸው የሚጎዳው። አይሽ የኪድኒ በሽታ በግራዲዬሽን ነው። ለምሳሌ የማጣሪያው አለ ፍጥነት ማጣሪያው እኛ ግሉሚራል ፍልትሬሽን ለዋልንና አሁን ወዲያውኑ መቼም ከ90 ሚሊ ሊትር ፐር አወር በላይ ማጣራት ማለት ነው ሽንትሽንም ሆነ ውሃውንም ማውጣት ሲጀምር ይለካና በሱ ምን ላካ በመንገድ አለ ካልኩሌት አድርገን አቀዋለን። አሁን ቀስ ይያለ ወደ ሲጀምር እኛ ነው አሁን እሷን ባለፈውን ዳታ አይቶ ከባለፈው ዳታ ሲወዳደ የዛሬ ዳታ እየቀነሰ ሲመጣ በድሜ በራሱ የኪድኒሽ ፋንክሽን እየቀነሰ መምጣቱ የራሱ ይታያል። ከዛሽ ማርከር ግን ወጣ ሲል ግን አቋም መውሰድ ያስፈልጋል። ያው ብዙ ጊዜ ያቋም ዶክተር አው እሱ እንግዲህ አሁን ለምሳሌ ጠቅላ አሁን ዳያቤቲክን የሚያጋልጫው ለምሳሌ አሁን ምን አረጋው አሁን ተጋግረው በሙሉ በተዘዋዋሪ አሁን ዌት ሉስ ከማረጋ አንጻርም ከዳያቤቲክ ማንጻት ተጋግረ ነው ከብለድ ፕሬሸር ማንጻት ተጋግረ ነው ሰውነት ላይ ያለው ኢንፍላሜሽን ከመቀነስ ማንጻር ሁሉ ተጋግረ ነው ላይ በሙሉ ዋና ተጠቃሚ ኩላሊትሽ ነው። አሁን ይገርምሻል በተወሰነ መንገድ የኩላሊቴ ነገር ቀደም ብዬ በነበርኩበት የተጎዳውን ነገር መለወጥ ባልችልም ግን እዛው እንዲቆም ሆነ comfortable ነኝ ቶሎ ሳልጎዳ በጊዜው ሌላውን ነገር አስተካክላለሁ ስል ኩላሊቴንም ለከጠቅ የሚያገኘው ታየሽ። አሁን በብዙ ጊዜ በ75 እና በ72 ማህከል ነው ያለው ግን በኔ እድሜ የሚጠበቅብኝ 90 በላይ ነበር። ስቲል ግን ባሳለፍኩበት የላይፍ ስታይል ዘይቤ በሆነ መንገድ ኩላሊቴ ኮምፕሮማይዝድ ሆኗል። ግን አሁን አክቹአሊ ሰው በአንድ ኩላሊቴ መቆየት ይችላል። 70 ማለት በኔ እድሜ አሁን ከበቂ በላይ ነው ማለት ኤክስትሪም ኖርማል። አሁን ከ60 በታች ወርዶ
كاسرامس بالوك زين قديه مي بالوك سويش بزار ميواجهك أستاذي يتيني أوعان يالله زين يتوسط ناوم إقبلش يتقول داون سيل ما ماسو ما ريفرس مارك باي تعلم جن زاولة عقتنا من ناق ويجبت مهون على لبت at least even بيود بيود نكون باند كلاريت ندمن كوي هونن تيرين يا لايف سكسس فلاي مرون شلاد سلزي يعني مي قداون نقال ما سلزي هون يا بلا بريشر مياس كتلون نقدر النا دابيتين مياس كتلون نقدر السول ما قوم نشيل كون السوان نقدر ሁለተኛ ነገር ደግሞ ዩሪክ አሲድ ነው ዩሪክ አሲድ ደግሞ አይተሽ እንደሆነ ብዙ ነው ዩሪክ አሲድ ከጣፋጭ ከሆኑ ፍራፍሬዎች እና ከስኳር ተነሳ ነው ስለዚህ አሁን እንደው ሰውነትሽ በጂን ውስጥ አልፎ ሲሄድ ብዙ አይነት ፍሩክቶስ የሚባል የፍራፍሬ ምን የፍራፍሬ ስኳር የሚባለው የፍራፍሬ ስኳር እሱ በከፍተኛ መንገድ አሁን አይ ሰውነታችን ልክ እንደ ስኳር ወይ እንደ ግሉኮስ አይጠቀምበት ቀጥታ ሊቨርሽ ውስጥ ይገባና ያንን ነገር ሊቨርሽ የሚጠቀምበት ያ ደግሞ በደምሽ ውስጥ ከተመላለሰ ሰውነትሽ በራሱ መንገድ ማስተጋገስ ያቀተው በከፍተኛ መንገድ ዩሪክ አሲድ እንዲያመርት ያደርጋል። እኛ አሁን ዩሪክ አሲድ ምናየው ጋውት የሚባል አለ አይደለ? የትልቁ አውራጣትሽ ላይ የክሪስታሉ ጥርቅ ይመጣና ከፍተኛ ነው ይፈጠራል። ያ ሌቭሉ ከሰባት በላይ ሲሆን ነው። አሁን ግን አሁን ጃፓን ሀገሮች ይገርምሻል አሁን በጣም ንቃት አግኝተው ዩሪክ አሲድሽ ከ5.2 በላይ ከሆነ ቀጥለሽ ዳያቤቲክ እንደምትሆኚ ቀጥለሽ ብላድ ፕሬሸር ተከትሎ እንደሚመጣ እርግጠኛ ናችሁ ስለዚህ ይሄንን ኮንትሮል ለማድረግ በስኳር ስኳራማ የሆኑ ፍሩቶችን ማስወገድ ሌላው ደግሞ ኖርማል ለሻይ ምን ተቀመው ስኳር እሱ አሁን ሰው ይበጣጥቀውና አንዱን ግሉኮስ አንዱን ፍሩክቶስ ያደርጋል 50% ማለት ነው ስለዚህ ያቺ ፍሩክቶስ ገብታ በሰውነትሽ የራሱን ፕሮቲን ነው የዚህ የጂንስ ያመርት ይዛን ጊዜ እዛ ሲስተም ውስጥ ይገባና ከባድ የሆነ ዩሪክ አሲድ ይፈጥራል ዩሪክ አሲድ መጣ ማለት ደግሞ ከ5 ነጥብ በላይ መሆን ሲጀምር ምን ይሆናል ራሱ የደም አመላሻ ቧንቧሽ ናትሪክ ኦክሳይድ የሚባል ይፈጥራል ያ ኦክሳይድ ነው ሰው ለጠጥ እንዲል ፕሬሸርሽ ከፍ እንዳይል ያ እንዳይመረት ይዘጋዋል ያ ከመሆን የተነሳ ሰዎች ሳያቁት ብለብሽ አሁን ይገርምሻል አንድ ሰው የኩላሊት ጠጠር ጋር አገናኝቶ ዩሪክ አሲድ የሚያስበው ግን እንደዚህ አይነት ሲስተሚክ ሲስተም እንዳለው አቀምና ያ ደግሞ ይሄድና ቀጥታ ወደ ኪኒሽ የሚወስደው ወደ ኩላሊት የሚወስደውን ቧንቧ ያጠብቦ ይመጣል ቤዚክሊ የኩላሊትሽ የምግብና የኦክሲጅን ጥረት ያጋጥመዋል ከዛ እንደሚገባ ኃይል ኑሮት እንዳጣራ ያደርገዋል ማለት ነው ሱማ አንድ ነው ሌላው ደግሞ ራስ ዩሪክ አሲድ ደግሞ ይጣራቀምና እዛው ኩላሊትሽ ደግሞ እንደተጠሪቀት ይከመጠና በሽንት ውስጥ አንዳንድ ይወጣ አንስተኛ ስለሆነ ይጣራቀማል ግን ያከከው ስለሚወጣ ያንን ማጣሪያ ቀጫጭ ቧንቧ ይጎዳዋል ይሄ ሁሉ ጥራቅሞ ነው እንግዲህ ቢግ ፒክቸር ውስጥ ታው በኩላሊት ላይ ትልቅ ውስጥ ያመጣው እንዳልኩሽው ላይፍስታይል መቀየር አሁን ደግሞ አሁን በዚህ ዘመን ደግሞ ይሄ ስፖርተኞችንም ብለው ደግሞ ይሄንን በኦቨር ዘ ካውንተር የሚሸጥ ፕሮቲን ሼክ በቃ ያሉ ያርጉታል አሁን አይሽ በሳይንሱ እኛ እናቀው አይሽ አንድን ፕሮቲን አማውንት ለምሳሌ 30 ግራም ያስፈልጋል ሲሉሽ በኪሎግራም ካልኩሌት አድርገሽው አንድ ስኩፕ ያንንም ሰጥሽ ይላል ኦኬ ፕሮቲን ያስፈልገኛል ለግንባታ አሁን ከዛ ውስጥ ለሰውነት የሚያስፈልገውን 9ኙንም የተሟላ ፕሮቲን ፕሮዲስ ለማድረግ እነሱም ያቆታል እንደማያዋጣቸው ስለዚህ እኛ አሁን ይሄ አሁን ለምሳሌ 30 ግራም ፕሮቲን አለው ስንል ናይትሮጅኑን ብቻ ነው መለከ ናይትሮጅን የምትባል ሞለኪውሏ በፕሮቲን ስላለ ስለዚህ ያቺ ናይትሮጅን መለከው ደግሞ ማንኛውም አሚኖ አሲድ ግን ለሰውነት የማይጠቅም ግን ናይትሮጅን ያለው ለሰውነት ግን ቢገባም ባይገባም ጥቅም የሌለው እሱን አብሮ ይጨምሩበታል ክብደቱን ይጨምርላቸው ወይንም ደግሞ ሪዛልት ትክክል እንዲሆን ይሄን የሚመረመር የጤና አካል የለም ገበያ ላይ ቀርባል እኛም እየገለበጥን እናደርጋለን መጨረሻ ላይ ገስዋት ከባድ የሆነ ጫና በክሪሽ ነው የፈጠራ ፕሮቲን ለማጣራት ስለዚህ ምን አለ ኖርማል ዶሮ ስጋ 9ኙም አይነት ፕሮቲን አለ ምን ያስፈልጋል እሱም ብላት ነው እንቁላልም አለ እሱም ብላት ነው ከዛ ባት በተረፈ ግን በኢንዱስትሪ ውስጥ እነሱ ለነሱ ተርፋማነት ሲባል በሳይንስ ያልተመረመረ ነገር ይዘው አመጣውብን እሱንም እንደፈላ አውጣቶቹ ይገርምሻል አንደኛ ሰውነታቸው ስፖንሰሩ ጡንቻቸው የተበጣጠቀ ያንን ለማጣራት ሰውነታቸው ኩላሊታቸው ተጫና አለ ከዛ በተጨማሪ ደግሞ ሰውነትሽ ገብቶ ለግንባታ የማይጠቅም ፕሮቲን ከሌሎች ፕሮቲን ጋር ቀላቅሎሻል እሱ ራሱ ተጨማሪ ጫና ይፈጥራል እነዚህ ነገሮች ተደምረው እንግዲህ ትልቅ ክራይሲስ ይፈጥሩ አንዱን ጎኑ ይሄ ነው እና ይሄ አይሽ ግን ብዙ አይነት ውጤት ነው ያለው እነዚህ ነገሮችን በማስተካከል አሁን ለምሳሌ ዳያቤቲክ ናችሁ ተብለው ብለድ ፕሬሸር አለባችሁ ተብለው ትንሽም ቢሆን የኩላሊታችሁ ነገር ኮምፕሮማይዝ ይሆን የቃቲት ከባለፈው አመት የቀንስ የባለ ሰዎች
ብዙ አይነት ቫይታሚኖች ብዙ አይነት ሚነራሎች ማድናት ያሉበት ፋይቶኒውትሪየንት አንታይ ኢንፍላማቶሪ የሆኑ እንደገና ደግሞ አንቲኦክሲዳንት የሆኑ ብዙ አይነት ፍራፍሬዎች አሉ። እነሱን ስኳር የሌላቸው መጠቀም ይችላል። ለምሳሌ እነዚህ ብሉበሪ ስትሮበሪ አይነቶች እነሱ መጠቀም ይችላል። ፍራፍሬ ከሆነ ግን ሁሉ ጊዜ ማንጎ ጁስ ጤነኛ ነው ብሎ ሁሉ ይመጣጣት ትክክል በሳምንት አንድ ቀን ብትጠጪ ችግር የለውም። ግን ይሄ ጤና ጉዞ ነው ተብሎ በጣም አሁን እነዚያውን ሙዝ አይነቶችን ጣፋጭ ብርቱካኖችን እነሱ ላይን ያምራሉ ትሩሊ ስንመናገር ግን በጤና ለመኖር ግን እነዛ ሁሉ ከጣጣጋ ነው ከመጣፈጥ ጋር ነው የመጡት። ምንም እንኳን ቫይታሚን ኖራቸውም ግን ብቻች ያለ ዋጋ አይመጡ። ስለዚህ እነሱን በመጠኑ ማድረግ ድርሹ አሰግዱ አይደለም ግን እነሱ በመጠኑ እናርክ። እቺን ስኳር ግን በፍጹም እናሰግዳት። በኬክም ትምጣ በኩኪስም ያምጣዋት በምንም አርገው ጋግሮ ያምጣ በቡና ውስጥም ያምጣ በላስላሳውም ያምጣት እሷ ለጊዜው ጋብ ማድረግ ያስፈልጋል። ጤናችንን እናስብከው ከሱ መጀመራት ልስታ ያሳዝናል። የ20 አመት አሁን ቅርብ ጊዜ ራሱ ገቢ ሲሰባሰብ የነበረ ወጣት የ24 አመት ልጅ ነው። እንግዲህ ኩላሊቱ ፈይል አድርጓል፣ አይኑን ጋርዶታል፣ ዲያቤቲክ ነው አይ ቲንክ። እንደዚህ እንደዚህ አይነት ነገሮች ውጪ ሄዶ መታከም አለበት ተብሎኛ ሁሉ ሼር ስናደርግ ነበርና እንደዚህ ወጣቶች ህፃናት እንደዚህ አይነት ነገር በጣም እየተጠቁ ይገኛሉ። እንዳልከው ላይፍስታይላችንን መቀየር ግድ ይለናል። ይቀድሞ አባቶቻችንና እናቶቻችን የተሻለ ላይፍስታይል ነበራቸው ለማለት እንችላለን። እናቴ አሁን በእድሜ ትልቅ ናት፣ ግን እነዚህ ሁሉ ነገሮች የሉባት። ይገርመኛል። እንደውም እኛ አትክልትና ፍራፍሬ ጥሩ ነው ይላልን እየበላን ላለሁኝ እሷ የኔ እናት አሁን ስጋና ቅቤ በጣም ትወደው፣ ግን ከኛ የተሻለ ጥሩ የሄልዝ ስታተስ አላትና ስጋ አንብላ እንዴ ዶክተር? ይኸውልሽ አሁን ምንድነው ለምሳሌ አሁን በጣም ዋናውን ስጋ ምንበላ በመከታችን ፕሮቲን ነው። የኔ አሁን ፍልስፍና ከተረዳሁት ይሄን ሁሉ 5 አመት አጥንቼ ይደረስኩበት ነገር ምንድነው ኳሊቲ ሆነ ያልተንዛዛ ማለት ነው። አንኛ ያው እንዳልሽው ከፋት መታገኝም ከስም መታገኝው ካሎሪ ሁለት ጥፍ ይበልጣል ከካርቦሃይድሬትና ከፕሮቲን ከመታገኝው። እሱ ለምሳሌ አሁን ፋትን እንዳለ ሴሎችሽ ያና ለዋሶችሽ መልበሻቸው የተሰራው ከፋት ነው። የሴቶች ቴስት ሆርሞን በሰውነትሽ ላይ ለማስተናገድ የሚረዱ ተለያዩ ኮሌስትሮልሽ ራሱ የሚሰራው ከፋት ነው። ስለዚህ ፋትን ታስወግጃችሁ። ሌላው ደግሞ እንዳልነው ደግሞ አሁን ፋትን ለማቃጠያም እየተጠቀምንበት ስላለን አሁን ከፋት ጋር ጥል የለንም፣ ከሱ ጋር ታርቀናል። ግን አናበዛው፣ በመጠኑ እናድርገው። ትልቁ ነገር አሁን የፕሮቲን ነገር ነው። ፕሮቲን አሁን በራሱ ከካርቦሃይድሬት ጋር አብረሽ ቀላቅለሽ ስትወስጂው የበለጠ የደምሽ ስኳር ከፍ ያደርገዋል። ስለዚህ ምን ነው ምናደርግ ያለብን? መጠኑን ማወቅ ፈልገን በጣም ቀላል ነው። ሳንመራመር አሁን እጅሽን ብትዘረጊ እቺ መሃል ጣትሽ ጋር እቺ መሃከል እቺኛው መዳፍ ያክል እሷን ታክ ከፈለግሽ የበሬ ስጋ ከፈለግሽ ድሮ ስጋ ከፈለግሽ አሳ በተለያየ መልኩ እሱን አርገሽ ወይ ደሞ ኢቭን አሁን ሁለት እንቁላል አርገሽ በሱ በቀኑ የሚያስፈልግሽን የፕሮቲን መጠን ማሟላት ትችያለሽ። በተረፈ ሌላ ሪዝን የለንም፣ ምክንያቱም ፕሮቲን ግድ ስለሚያስፈልግ። ስለዚህ መጠነኛ የሆነ ፕሮቲን እና አነስተኛ የሆነ ካርቦሃይድሬት፣ ይሄ ነው ፎርሙላው። ካርቦሃይድሬትን መብላት ካለብን ደግሞ እኔ ልቻልችልም። አሁን በመጽሐፍ ነው መጽሐፍ ላይ ወደ 89 የሚሆን ሜኒዩ ሰርተና ቤታችን ውስጥ ሁሉም ግን ፕላንት ቤዝ ወይ ደግሞ የጸዋትንና ሀርብንና የሀገራችንን ካልቸራል ምግብ መጠቀም እሱን ነው። እንግዲህ ሞሩ እንግዲህ ወደ 22 የሚሆኑ አትክልቶችን በውስጣቸው ምን ያክል ካርብ እንዳላቸው በውስጣቸው ምን ያክል ቫይታሚኖች ሚነራሎች ቫይቶኒውትሪየንት ምን ላቸው ካታሊስቶች እንዳሏቸው እሱን አናላይዝ አድርጌ በዛ መሰረት ያደባለ ካንዱ አትክልት ማታገኘው ከሌላ አትክልት ያርገን በየጊዜ የማይሰለች በቃ ማለቃ የሌለው ሜኒ ማዘጋጀት ይችላልሽ። ትልቁ ነገር ይሄን ያላማ መስቶ ስለዚህ በዛ መልኩ እንዳደረግ ሆነ ስጋው ማብሮ መሆኑ እንደውም እጅግ አስፈላጊ። ግን ሁሉ ጊዜ ስጋ አበይ ምክንያቱም ስጋ በራሱ ደግሞ በውስጡ ፒዩሪን የሚባል ኬሚካል ስላለው ያ ፒዩሪን ደግሞ እንዳልኩሽ ደግሞ አንዱም ለኩላሊታችን ለጫና ስለሚፈጥር ቢራና ቀይ ስጋ ትንሽ ተጽዕኖ ስለሚያመጣ አትሊስት እኔ አሁን እሱን በሳምንት ሁለት ቀን ስቴክ በላለሁ። ስቴክ ስለሽ ነጭ ቀዩን ስጋ ብቻ አይደለም ትንሽ ውስጡ ፋት ያለውን ነው የምጠቀመው። ስለዚህ እሱን አረጋለሁ ፋይን። በተረፈ አሳ ድሮ ስጋ አብሬ አረጋለሁ። ፕላስ ደግሞ እነዚህ ደግሞ አፎርድ ማይደረጉ ከሆነ እግዚአብሔር ሁሉን አሟልቶ የሰራው ደግሞ እንቁላል ደግሞ ንጉስ ነው በቤቴ። እሱን በተለያየ ፎርሙ በቺዝ አርገሽ በኦምሌት አርገሽ በስፒናች አርገሽ በቃ በደንብ አርገን ማዘጋጀት ይቻላል። እና ይሄ ነው አሁን እንዳውም መጽሐፉ ላይ ነው ላሳይ የፈለኩት። የሁላችሁ ሜኒው እናንተም ከፈለጋችሁ ዱፕሊኬት አርጉት ሳይሆን በቀላሉ አውት ኦፍ ዘ ብሉ ሙን የጤና ምግብ ስናስብ ግዴታ ፈረንጅኛ ማሰብ የለብንም። ወደ 31 ቢሆኑ የኢትዮጵያ ህርቦችንና ቅመሞችን ጥናት አድርጌ
የትኛው መድኃኒት ጋር እንደሚጋጭ የትኛውን ዲዚዝ ስቴት አፌክት እንደሚያደርግ ግምት ባስገባ መጠኑን ሁሉ ያስረዳኋቸው የኩኪንግ መጻፍቻ ሳይሆን ኢንፎርሜሽናል የሆነ ከጀርባው የሳይንስም መሰረት ያዘ እሱን ነው እንግዲህ ያሳየዋቸው አለውትና ይሄ ነው ያለው ግንዛቤ የማስበው ሁሉም በልክ አድርጉት በቃ ይሄው ልክ በልክ እኛ በፊት ጾምን እናቀው ለመንፈሳዊ ጠቀሜታው ብቻ ነው አንተ ደግሞ አሁን አይ ለህክምናው የሚተረጋገጠ ነው ለሰውነታችንም በጣም ጠቃሚና አስፈላጊ ነገር ነው ብለህና እግዚአብሔር እንደው መልካም ነው ቀድሞኮ በቃሉ የነገረንን ነገር አፕላይ አድርገን ቢሆን ኖሮ ከብዙ ችግሮች እንጠበቅ ነበር አይደል ብለን ብዙ ነገሮች መጽሐፍ ቅዱስ ላይ ያሉ ነገሮች በኋላ እንደ ሳይንስ ዲስከቨር ተደርገው ሲመጡ በቃሉ ያልተቀበልነው በሳይንሱ ተቀበለን የሁለቱም ተጠቃሚ እንሆናለን እግዚአብሔር ቸር ነው እኔን ያኔ ያላመናችሁኝም ብሎ ጥቅሙን አይከለክለን እስኪ ንገረን ለሰውነታችን ጾም ምንድነው የሚጠቅመው እንዴት ነው አሁን እንግዲህ እንዴት ነው ምን ንብላ የሚለውን መለስን ሁለተኛ ጠቄ ደግሞ መች ንብላ የሚለው ነገር ምክንያቱም ያ ነገር ከ24 ሰዓት ውስጥ ካለው ጊዜ በሰውነታችን ያሉ ሆርሞኖች የሚፈጠሩበት ታይም ዞን አለ ማለት ሁሉ ነገር ሲንክሮናይዝድ ነው በጣም በትራጀን እግዚአብሔር ይሰራውና ስለዚህ አሁን ይሄንን የሰውነታችንን ፊዚዮሎጂ በመሰረት በባደረገ መልኩ ሳልበላ በመቆየት ውስጥ የማገኘው የጤና ጥቅም ምንድነው ብለን ስንል መጀመሪያ የሚሆነው ነገር በሰውነት ያለው የኢንሱሊን ሌቭል ዝቅ ይላል ማለት ጭርሶ ይጠፋል ሳይሆን ሚኒመም ሌቭል ላይ እንዲሆን ያደርጋል ያ ሲሆን አሁን ይላል ሁሌ ኢንሱሊን በደምሽ ውስጥ ከረከረከ ከመጠን ካለፈ ያጠራቀምሽውን ስብ ማቃጠላችን ያልተቃጠለም ማለት ይሁን መጀመሪያ ሰው አርትራይተስ ከመያዙ በፊት ኢንፍላሜሽን ማርከሮቹ ሆርሞኖች መፈጠር የሚጀምሩት ከስብ ሴሎች ውስጥ ነው ብዙ በተጠራቀመ ቁጥር ያንን የስብ ሴል ለከባድ ኢንፍላሜሽን ሰውነት እንዲጋለጥ ያደርግሽ ነው ማለት ነው ስለዚህ ብዙዎቹ ኢቭን አሁን በዚህ ሞደርን እንኳን ሶሳይቲ ውስጥ ወደ 56% የሚሆኑ በሽታዎች ከኢንፍላሜሽን ጋር የተገናኙ ናቸው ስለዚህ አሁን ያ ሆነ ማለት በሰውነት ያለው ኢንፍላሜሽን ጋባ ለማለት ነው እንደገና ሰውነት በገዛ ፍቃዱ ያለውን ፋት ጊቭ አፕ ያደረገ ለኢነርጂ ተቀመበታል በሰውነት ያለው ኮሌስትሮል ራሱ እየተበጣጠቀ ይወድቃል አይምሮሽ ኖርማል ሞሽን ኢቭን ነርቭሽ ራሱ መታደስ ይጀምራልና ወደ 31 የሚሆኑ የበሽታ አይነቶች ዳይቤቲክን ጨምሮ ብለድ ፕሬሸርን ጨምሮ አርትራይተስን ጨምሮ ጋውትን ጨምሮ ኢቭን ታይሮይድን ችግር ሁሉ ጨምሮ ኢቭን የመርሳትን ችግር ሁሉ አጠቃሎ ኮግኒቲቭ ካፓሲቲሽን ሁሉ ሪስቶር የማድረግ ትልቃል ሌላው ደግሞ ከዚህ ቀደም ሰውነትሽ ለራሱ ለመጠገን ሞክሮ ግን በተለይ በመጥፎ ምግብ እየመገብሽ ሌላ ነገር ያሳመምሽ ዛሬ ትኩረት እንዲያደርግ ያደርግሽው ነገር ላይ ፕራዮሪቲ ያደርገው ነገር ላይ መልስ ወርቪት ያደርጋል ስለዚህ ብዙ ጊዜ ሰዎች አርትራይተስ ሆነው በተለያየ መልኩ ተጎድተው ኢቭን ኦፕሬሽን ሆነው ኢቭን በሚገባ ያሻሮ ጠባሳ ራሱ ረጅም ኤክስቴንድ ዩን ፋስቲንግ ላይ ሲሆኑ እንዳለ ጠባሳው እየጠበበ ምን ያክል ፓወር ይሄኛው አውት ኦፍ ኤጂ ይባላል ሰውነትሽ እስከ አምርቶ የሰራው ይሄ ግላይኬድን የሆኑ ፕሮቲኖች አሉ ማለት ከስኳር ጋር ተቀላቀሉና ለሰው አይምሮም ጤንነት ለነርቭ መዋከል ለዚህ ለአልዛይመርስ በሽታ የሚያጋልጡ ብዙ አይነት ኒውሮሎጂካል ፕሮብለም የሚያጋልጡ ፕሮቲኖች አሉና እነዛን ያደነ የወጣጠቀ እንደገና ሪሳይክል ያርገ ይተከመበታል ከውጭ ስለማናስከባ ስለዚህ በመሰረቱ ሰውነትሽ ራሱን በራሱ የጥገና ፕሮግራም እንዲያደርግ እድል መስጠት ነው ትልቁ የሳይንስ ብሬክትሩ ይሄን በማድረግ ውስጥ ዳያቤቲክስን ብለድ ፕሬሸርን እንዲሁም ደግሞ አርትራይተስ እንግዲህ ብዙ አይነ ወደ 104 የሚሆኑ አርትራይተሶች አሉ። እነዛን ሁሉ ልክልክ ያስቀባል። አሁን ጉልበቴ ላይ የሚስተም አርትራይተስ ከጠፋ 3 አመቱ ነው። አሁን ስፖርት ሰራ ተመልሶ ማልመጣ ካርትሌጅ ራሱን ጠግኗል ስፖርትሱና ኢትስ አሜዚንግ። ያው እንዳልሽው እንግዲህ ብዙ አይነት አጽዋሞች አሉ። በኖርማል ሬጉላርሊ ለምሳሌ 18 ሰዓት 24 ሰዓት ጾም አለ። እንደሞ በአንድ ላይ ሆነን ደሞ በፌስቡክ የኔጤና ግሩፕ ላይ ደሞ በአመት 4 ጊዜ ለአምስት ቀናት ውሃ ብቻ እየጠጣን አምስቱ ቀን ውሃ ብቻ እየጠጣን በጧት ላይ ያው ቡና እንጠጣለን ችግር የለውም ስኳር እስከሌለው ድረስ ማረስ ካልጨመርንበት ድረስ ያችን እንጠጣ ነቃንላለን ችግር የለውም እና እየመጣው ያ ነገር እንዴት እንደሚያርጉ በጥንቃቄ እንደሚጾሙ ያስተማርኳቸው ቢገርምሽ አስገራሚ ነገር እየፈጠረ ነው ይሄ እንግዲህ ጤና ሜንቴን ከማድረግ ያለፈ የውሃ ጾሙ በራሱ ደግሞ ልክ እንደ ላቢያጆ እንደ መግባት ነው በአመት 4 ጊዜ አሁን ይገምሻል እኛ እዛ ውጪ በዩኤስ አሁን ትልልቅ ሲዎች አሁን ወር ሙሉ ይገባሉ ለመራብ ሶቫክሽ ሲገባ በአመት 4 ጊዜ ሲዝኑ ሲቀየር ጥቅሙ ስለገባቸው ነው
زاوست دكتور يمدب الله شوال سايكاتريست يمدب الله شوال إيفن شيفو سيج أرسو راسو أو ما فتحت سلالة راسو سرعات زين بلن دمو فتام بلن يالله نجا بلن عندي تاچين قاطرن لك أم بس عند ماسن ساعتنا قبلاش كسي يالنا إنزين مس مناسن ساونا بيجبم بيمجم بروتوكولات يارقواش بام ساينس بيز دي هوننا هي ناين تاسكر رامي تكمل سلالة منو سكومو بتأم لسوي تكمل يالهنا عون دمو عند كريستيان دمو ستاسفيو لسوي سكال سبات كنا هم سوون يا كبرين سوون نتي لم دوت هالمالتين እንዴት ነው ግን መጀመር የምንችለው አሁን ይሄንን የውሃጾም አይቻቃለሁኝ በዩቲዩብ ላይ ጆይን አድርጋችሁ አላቀም እንጂ አላለሁኝ ፌስቡክ ግሩፕ ላይም አላለሁበት አለ እንዴት ነው ምንድን ያደርግ ነው መሰለሽ አሁን ለምሳሌ መጀመሪያ የውሃጾም ከመጀመር በፊት መጀመሪያ ኢንተርሚተንት ፋስቲንግ መልበድ አለብን ማለት በ24 ሰዓት ውስጥ ሰውነትሽ ሳታስጨንቂ 12 ሰዓት ያለ ምግብ መቆየሻል አሁን ሁሉ ሰው ይጾማል ራት በልቶ ጧት ኪነሳ ድረስ እኮ ያልበላበት ሰዓት ነው ያው ለጾም ሰዓት ነው ብሬክፋስት ነው ልኮ አሁን ፋስታችንን ብሬክ ምናርግበት ነው ብሬክፋስት ማለት ጧት ስለምንበላ ነው እንጂ ኩለቀላይ ብንበላ ያው ብሬክፋስት ምን ነው ያው ሆነ ማለት ነው ስለዚህ ያችን ሰዓት ገፋ ያረግን ሰውነታችን ረጅም ሰዓት ቆይቶ ሰውነትሽ ያጠራቀመውን ፋት እየተመገበ እርስ በርሱ የምግብ ኮ ተጠፋ አይደለም የተሸከመው ኮ ኪሎ ራሱ ኮ ምግብ ነው በቂ ኪሎ ነው አሁን በአንድ ፓውንድ ፋት ውስጥ ወደ 7500 ካሎሪ አለ ውስጡ ያ ማለት እንግዲህ ሳምንት አከርም አከርማ ስለዚህ ችግሪንም ያንን ሰውነትሽ ለብጃዋለሽ ኦኬ አሁን ሰውነት ይሄ ምግብ ከውጭ አልመጣም ስለዚህ በውስጥ የተሸከመችው ነገር ላጥራግምላ ሰውነትሽ ውስጥ የገባ ሊቨር ውስጥ የገባ አሁን አይተሽ እንደሆነ አምስት ቀን ስጾም የስኳራችን መጠን ከ60 ወርዶ አያውቅም ከውጭ አልበላው ከይተመጣ ነገር ሰውነትሽ ይፈጥራል ማለት ነው ስለዚህ ፋቱን ያቃጥልና ፕሮቲኖጂኒስ የሚባል ፕሮሰስ ስኳር ይፈጥራል ራሱ ስለዚህ ሰውነትሽ ስኳር ዝቅ እንዳይል ይሆናል ማለት ነው ያን ይጥብቃል የቀረውን ግን የቀረውን ወደ ፋቱን ያቃጠለ ወደ ኢነርጂ ጥቅም ይጠቀማል እዚህ ያንን ሰውነት ሳታስተቀቂ ቀስሎሽ መጀመሪያ በ 13 ሰዓት መቆየት 14 ሰዓት መቆየት ከዛ 16 ሰዓት መቆየት 18 ይሄ የሚሆነው እንግዲህ በሶስት ወር ጊዜ ውስጥ ለመጀመሪያ ጊዜ ሚልሽ 18 ሰዓት ሳበይ ቆይተሽ ኮምፎርታብሊ ራብ ሳይሰማሽ ራስ ሳታስጨንቂ ሰውስ ሲበሉ ሳትጎመጂ አንቺ ራስሽን ሴሌብሬት ያረክሽ ሌላ ስራ ላይ ቢዚ ይሆንሽ እንደም ይበለጠ ነው አክቲቭ ነው ኩምጦኝ እና ያረሽ ትቆይና ከዛ በ24 ሰዓት ውስጥ አንድ ጊዜ መብላት ትጀምራለሽ ለሳምንት ያክል ዴን ያቺኑ ፕሮግራሚሽን በአንድ ቀን እየዘለሽ ታስለምጨዋለሽ በ24 ሰዓት አንድ ጊዜ መብላት ከጀመርሽ በኋላ ከዛም ይቀጥለው ሁለት ሳምንት ደሞ አለፋለፍ ይያልሽ አንድ ቀን እየዘለሽ መብላት ታስለምጨዋለሽ anything switch ታረክ ያለውን ሪሶርስ መጠቀም ስለሚችል ስለዚህ ያልሰለጠነ ሰውነት ካለው ሰው አበሳ ይሆንበታል ለምን መሰለሽ ከታሸጉ ምግቦች ከፔስቲሳይድ ከምንበላቸው አትክልቶች ናቱም ማላይ ስላልተቻለ ሰውነትሽ ጉበትሽ የሚቻለውን ያክል ዲቶክስ ያደርገው በጣጥቀውና የተረፈውን ግን ባከማቸሽ ፋሲሉስ ነው ማጠራቀመው ራሱ መርዙን ማለት ቶክሲኑን ዴን መጾም ሲጀምር ወዲያውኑ ያፋት በቀለ ሲጀምር አብሮ ደምሽ ላይ ነው ያንን ፖይዝን የሚለቀውና ባንጀትሽ አልፎ በሊበርሻ በባይልሽ አርጎስ ወደ አንጀትሽ ይወጣ ድረስ ሰውነትሽ ላይ መልሶ አብዞርብ ያደርገዋል ምግብ ስለማትመገብ ስለዚህ ያ ራሱ በቃ እንደመልሶ መርዙ ሲገባ ደምሽ ውስጥ ይበለጣ በሳ ይሆንብሻል ስለዚህ ይሄ ዲቶክስ ፕሮሰሱ በዛ መልኩ ቀስ ይያል ማድረግ አለብን አንድ ሰውነትሽ በፋሲል ውስጥ ይጥራቀመው ኮቶክሲን ካለቀ በኋላ በጉበትሽ ላይ ጫና ስለሌለ በቃ ጀስት effortless ነው የሚሆነው ነው አይ ዶንት ኖ እንደውም ጾሜ አድሬ ምን ብዬ ትንሽ እንቅልፍሽን የመጀመሪያ ቀን ይዋጋ እንትንሽ ያስቸግርሽ ይሆናል ሜላቶኒን 1 ሚሊግራም ጠብታውም ሆነ ታብሌቱን ትወስጃለሽ ኖርማል ተኛለሽ ወይ ደግሞ ቀዝቃዛ ሻወር ወስደሽ ተኛለሽ ኖርማል ጧት ተነሻለሽ እንደውም የበለጠ ኢነርጂ ይኖርሻል ወይ ትቀንሻለሽ በሚያስገርም መንገድ ግን ሪፊል ስታረጊ ወደ ቀደመው ወደ ቀነሽው ሴት ቦዲ ዌይ ተመልሶ ይመጣል ያ አርቲፊሻሊ ነው ምክንያቱም ውሃም ታስወግጃለሽ በከፍተኛ መንገድ ፋትም ስለምታቀልጪ ሰውነትሽ ባንዴ ቀልጥ ይላል ግን ያ ማለት አርቲፊሻሊ ነው እንጂ አብዛኞቹ እንደውም ከኔ ጋር ጾም የሚያርጉት ይሄንን የውሃ ጾም የዌት መቀነሻ ፕሊስ አታርጉት ከዛ በላይ 18 የሚሆኑ በዚህ ፕሮግራም ላይ መጥቀስ ማልችላችሁ ጥቅሞቹን በየትሬኒንጉ እየመጣሁኝ አስተማርኳቸውን እዛው ፌስቡክ ግሩፕ ላይ ኦሬዲ እስቲ ቪዲዮዎች አሉ ሄደው ማየት ይችላሉና ይሄን በዚህ መልኩ ሞርጋለበ ለዚህ ነው አሁን ትልቁ ጥንቃቄ ሰላም ዳቤቲክ በሽተኛ ሆኖ
ثايرويد بشتال لباتشوا مدانيت ميوستو مدانيت ميوستو دمو دمو سامسا إيش أي ميديكيشن يا ميوستو سوتش كم جبام ميوستو يا لباتش من لانجتا أنا أستنيه عندنا دو مدانيت راسو دمو يا ستومك أسيد أدركوا الكاس كليل لو مدانيت راسو هاي سرام بزانو أكتيفيتي ميهونو سلزي يانا غير كهونا كم جبام ميوستو يا لبات دابيتي كونو ديني مسوم يا لباتشوا أثرايتس كلا لباتشوا ديني مسوم يا لباتشوا أون سالي لما جم مرا فيز لاي سونساتو سايلم داون غاوت نوراچو بيدرو غاوتاچو بتام فلير اپيوننا ودي همم يغالطاچو سلازي يعني انا تاجستو ماركس ناللباچو سربرايز انداي هونو مجمراو قلا سونتاچو ميكهيدو مندنو ولتنياو قلا ميهونو مندنو سميتو كاوقوت اكسبكت يارغوتال عندي كلمرش بوحالا گن ذات كايند اوف لايف ستايل بيكام يور نيو نورمال اديسو اينت هيو زي بيشونال معناتو واو بتام دسيلان قدم سلا صافكاچو مصحافوچ ينهگركن نبره متنشونا ከኛ ሀገር ያመጋገብ ባህል ጋር ሊጣጣም በሚችል ያለንን ነገር መጠቀም በሚችልበት መልኩ ግን ጤናማ በሆነ መልኩ መጽሐፎች እንዳዘጋጀህ ነግረናልና እስኪ ጥቂት ስለ መጽሐፎቹም ንገረን የኛም ያመጋገብ ባህል ከጤና ጋር ስታዩ ቁርስ መሳራታችንን ታውቀዋለህ ልክ ነው እንግዲህ ምንድነው አሁን ሳይው አሁን ብዙ ግዚያትሽ እንደሆነ ይሄንን መመገብ የለብንም ያም ምግብ አለብን ይያልኩ ዲቴል አስተማርኩኝ አሁን ከተወሰነ ጊዜ በኋላ ምን ጥያቄ መፈጠር ጀመረ اوكي ስለዚህ ባበሻኛ ቁርስ ምን ይመስላል ዶክተር ዳንኤል? ወይ ደግሞ መሳይስ ምን ይመስላል? ራሲስ ምን ይመስላል? ትልቅ ጥያቄ ነው። ምክንያቱም ይሄንን ሳይንስ አምጥቼ ዞሮ ዞሮ የትንፍጩ ዱቄቱን አምጫለ ይባላል? እዛው ፕሌቱ ላይ ሲቀር ምን ይመስላል የሚለውን ነገር ለማየት በጣም ባርጊ ያበሻውን ካልቸር የኛን ያበሻን ካልቸር ምግቦች በደንብ ባርጊ ለመመርመርኩ ጣጣም ፈጣሪዎቹንም መሸሻል የሚገባቸው ማለት ቁርስ ጀምሮና ቁርሳ ምን ይመስላል የሚለውን ነገር እኛው ራሳችን በእንዴት ያለ መልኩ ማሻሻል እንደሚገባን በሚገኙ ማቴሪያሎች እሱን መቀየር ቀየር ማለት ነው። ያ ደግሞ መሳና ቁርስ ደግሞ ስናዘጋጅ ደግሞ ግዴታ የድሮ አይነት ብዙ ቅባት በማድረግ እንደገናም ደግሞ ብዙ አይነት ካርቦሃይድሬት መጠቀም ሳይሆን የበለጠ ተለያዩ ቅመሞችን አብረን ፍሌቨሮችን እንሰራሉ ብዙ ፍሌቨራው እንሰራሉ ማለት ሌየር ባይነር እንሰራሉና ያን ነገር በማድረግ አሁን ደግሞ አንድ ዩቲዩብ መልቀቅ ጀምሬያለሁና እንዴት እንደምሰራው የቀረስኩኝ ስቴፕ በስቴፕ አሳያቸዋለሁና ከ10 ደቂቃ እስከ 15 ደቂቃ በማይሞላ ጊዜ ውስጥ እንዴት ያን ነገር በቤታችን ማዘጋጀት እንችላለን። አሁን በሞደርን ዓለም ነው የምንኖረው ወንድ ልጅ ማጀት አይገባም አይባልም ያ ፋሽኑ ያለፈበት አሰሰብ ነው። አሁን ብዙ ወድ ከኔ ጋር ያሉ ክላይንቶች ራሳቸው ነጻውተው ዛሬ ቤት ውስጥ ልጆቻቸው ይመግቡ ምንም እጅ የሚያስቆርጥ ምግብ የሚሰሩ ሰዎችን አትርፍ ያለው በጣም መኮራባቸውና አሁን ይሄን ነው ካልቸር ከኛም ማልፈል ለልጆቻችን ማውረስ የምንችልበት ነገር ለማድረግ ነው እንዳልሽው አሁን ከንጀራ ጀምሮ በወጥን ሰራ ከምንጨምርባቸው ነገር ጀምሮ እሱን አሁን እንዴት አርገን ነው ወደ ጤነኛ ነገር ልናርግ የምንችለው ባላንሱን እንጠብቃለን ምን ምን ጨምረበት እሱን አሁን ሞዲፋይተርሽ ብቻውን ክኩን ከመስሪው እሱን ባነስተኛ መንገድ አርገሽ ኬሎ ኬሎች ቬጀቴብል ጋር አብረሽ ጠብሰሽ ቀላቅለሽ በጣም የሚያስገርም አይነ ኮምቢኔሽን ያለው ምግብ ማዘጋጀት ይችላልሽ። ለምሳሌ አሁን ራይስ ከምትበይ አሁን እዚ ኮሊፍላወር ይሄ ያዋ ጎመን አለ እሱን በማሽን ውስጥ ብትም በርክ ታደቂውና ያንን ይተላዩ ይሄ ቤል ፔፐሮች አለ ያበሻ በፔፐሮች አርገሽ የጥቁር አዝሙድ ማርገሽ እንደገናም ደሞ ኮሪማ ማርገሽ ብትም ባርሽ ተቀሚውና እሱ ራሱ ከሚጣፍጥ የጥብስ ወጥ ጋር አብክሽ ምትበየው የሚፈጠር አሁን ይሄውን ሲምፕል ብርክሽ ይመስላል ግን አትለዩም። አሁን ማንድ ቪዲዮ ላይ ሰራሁት ይሄ ምን ነው አልኩት አንዱ ይሄማ ራይስ ነው አይደለም ራይስ ግን አይደለም ግን ሚጣፍጥ ጣብ መጣፈጡ ራሱ በጣም እንትን ዶፓሚን ሴንትሬሽን ኤክሳይት የሚያደርግ ፍሌቨር የሚፈጠር ነውና እንደዚህ አይነት ነገሮች ናቸው እዛ ላይ አጠቃላልኩትና አይ ሆፕ ምናልባት አክሰስ ይሌላቸው በሚዲያ አንደኛ ኢንስትራክሽንና መጻፉ አለ ምን እንዴት አሁን እየተነጋገርናቸው ነው ተኮር ዳያቤቲክስ ለመቀልበስ ብለፕሬሸር ለመቀልበስ ወይት ሉዝ ለማድረግ በሴፍና ኢፌክቲቭ በሆነ መንገድ እሱን ያስተማርኩበት አለ። አሁን ደግሞ እንግዲህ ይሄን ብቻ በአቀበሽ ደግሞ ኦኬ መጨረሻ ፋይናል ጌሙ ሳሃን ላይ ሲቀር ምን ይመስላል የሚለውን ነገር ደግሞ ኮምፕሊመንት ለማድረግ ደግሞ ለመጀመሪያ ጊዜ ያበሻን ካልቸራል ምግብ በጤና ፎርሙ ለኛ ለሀገራችን ብቻም አይደለም አገሬ ለዛ አሜሪካ ለሚኖሩ ለተለያየ ዩሮፕ ቢሄድኩኝ አላን ጊዜ ሰምሮሽ መስጠት መስራት ያንን ካልቸራችን በጤና መልኩ ማስተዋወቅም ስለምፈልግ ያንን የኩክቡኩን በአማርኛ እና በእንግሊዘኛ ኢንስትራክሽን ቡኩ ደግሞ ያው በአማርኛ ለማቅረብ አሁን ኦሬዲ ጽፈን ጨርሰናል ፕሮሰስ ላይ ነው እና በከሶስተር በኋላ አቬለብል ይሆናል።
መጽሐፉ ሲወጣ እንግዲህ ለማግኘት እኛም ወቅት አው ኤግዛክትሊ ኤግዛክትሊ ተመልካቾችም የሚያገኙበትን ሚንስ በአሁኑኑ መናገር ባንችል እንኳን በየኔ ጤና ዩቲዩብ ቻናል ላይ መጽሐፉ ሲለቀቅ አድራሻውን በዛው ስለሚነገር እዛው ላይ ገብተው ማግኘት ይችላሉ። የኔ ጤናን ሰብስክራይብ አድርጉ። እኔ የረጅም ጊዜ ሰብስክራይበር ነኝ፣ በጣም ተጠቃሚ ነኝ። ቀደም እንዳልኩት እግዚአብሔር ይባርክህ ዶክተር። በእውነት አንተ የተረፍክበትን አንተ የተጠቀምክበትን ነገር ለህዝብህ ደግሞ ለመጥቀም እንደዚህ መነሳሳትህ ዋጋ ያስከፍላል በጣም። አይሃለው እዛ ላይ ፓሽንህን በየጊዜው ይዘህ የምትመጣውን ቪዲዮ በሳምንት ሁለት ጊዜ ትመጣለህ፣ አንዳንዴ ሶስቴም ትመጣለህ እና ብዙ ስራ የሚጠይቅ ነገር ነው ይዘህ የምትመጣው እና እግዚአብሔር ይባርክህ ስለ ትጋትህ ስለ ጠቀምከን እጅግ አድርጌ አመሰግናለሁ። በመጨረሻ እንደው ማስተላለፍ የምትፈልገው መልእክት ካለ? ወደ ጤና ካምፕ የሚገባው በፍጥነት አይደለም፣ ሰውነትን አናሯርጠውም። እግዚአብሔር እንደዛ አድርጎ አይደለም ያበጀው እና ወደ በሽታ የገባንበት ወደ ጤና ማጣት የገባንበት ፕሮሰስ ረጅም ጊዜ ጠይቋል እና ወደዛም ስለው ወደዛም ደግሞ ለመግባት ምንም እንኳን ትግስት አስጨራሽ ነው ብዬ ባልልም ግን ያና ከላሁን አንተ ዲሲፕሊን ይገርመኛል ማለት ይላሉ። እኔ ምንም ዲሲፕሊን እንዳልኩም አይስማኝም። ላይፍ ስታይሊን ቅስ ይያልኩ ነው የቀየርኩት ራሴ ሳላሳቀቀው እና ይሄ ስለሆነ ትክክለኛ የተሟላ መመሪያ ማግኘት ከፈለጋችሁ ቻናሉ ላይ ኑና ከዛም በተረፈ እንደው ምን እየመጋበዛችሁ ያው የዩቲዩብ ነገር ከ20 ደቂቃ በላይ ወይም ከ15 ደቂቃ በላይ እንኳን ማቅረብ ብዙም አሰልቺ ነው። ስለዚህ አንድ አንድ ሰዓት ሙሉ ኢንስትራክሽን እና ቪዲዮዎች ያሉበትን የፌስቡክ ግሩፕ ላይ የኔ ጤና ብለው ቢገቡ እዛ ላይ ኦሬዲ ኮርሶቹ አፕሎድ ነው ምን ማድረግ እንዳለባቸው ኢቨን ሰውነታቸው እንዴት እንደሚለኩ በግላቸው መልካት ያለባቸው እና ነገሮች ሁሉ ያስተማርኩበት ነገር አለና እሱ ላይ መተው ተጠቃሚ እንዲሆኑ ጋብዛቸዋለሁ። በተረፈ አንዳንድ ጊዜ እንደ ክርስቲያንም ስታወሪው ይሄ አካላችን የእግዚአብሔር ማደሪያ ነውና ቸልሊል አይገባም። እግዚአብሔር አይፈውስም ይያልና አይደለም፣ እግዚአብሔር ሰዎችን ጤና ሪስቶር ያደርጋል። ግን ደግሞ ባለማወቅ ምክንያት ደግሞ ጥፋትም ስላለ በማወቅና በማስተዋል ደግሞ ይሄንን አካላችን ብንጠብቅ ለልጆቻችንም ለሀገራችንም ጥሩ ሰራተኞችና ኢፌክቲቭ ሰዎች እንድንሆን ያደርገናል። ማንንም ሰው ታሞ የተሟላ ውጤታማ ስራ መስራት አይችልም። ለዚህ ሌላ ብዙ ችግሮች አይተው ተሳሰቡ ችግሮች አሉ። ከካካለሽ ውጪ ከጤናሽ ውጪ ማለት ነው። እሱን ከዘመዶችሽ ጋር ከጓደኞችሽ ጋር ታግሰሽ ተጽናንተሽ ታልፊዋለሽ። ሰውነትሽ የተጣበቀው ነገር ግን የግልሽ ችግር ነው። ለዚህ እዛ ከመየ እስክንያዝ ድረስ ለሆነ ገና ሳንያዝ ማረግ የሚገባን የጤና ኑሮ አሁን መጀመር አለብን ብዬ እናገራለሁ። እሺ፣ በጣም አመሰግናለሁ ዶክተር። እንግዲህ እኔ በጣም በጣም አመሰግናለሁ እንጂ በጣም ቴንኪ በጣም ትልቅ እድል ነው ተጠሽኝ። ያው ማንቺ በጣም ትልቅ ስራ እየሰራሽ ነው በዚህ ወራ በተለያዩ ቶፒኮች ላይ ለማህበረሰብ የሚጠቅም ኢምፖርታንት የሆኑ ቶፒኮች እያነሳሽ ዲስከስ እያደረግሽ ነው እና ደግሞ ቶፒኮችሽም በጣም ከፍተኛ ስለሆኑ ብዙ ሰዎች የሚነካ ስለሆነ እኔም አንዱ ተከታታዮች ነኝ። እኔም በጣም ጥቅም ያለልሽ ፈልጋለሁ። በተረፈ ደግሞ እንደዚህ በአካል ተገናኝተን ስለጋበሽኝ በጣም ምስጋና ከፍ ያለ ነው። Thank you so much. በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የተወደዳችሁ ተመልካቾች ከዶክተር ዳንኤል ዮሐንስ ጋር ጤናችንን ሰውነታችንን አስመልክቶ የነበረኝ ቆይታ ይህን ይመስል ነበረ። በጣም ብዙ እንደተማራችሁ ባለሙሉ እምነት ነኝ። ከዚህ በተረፈ ደግሞ ሙሉ ሀሳቡን ለማግኘት ቅድም እንዳልነው በየኔ ጤና ዩቲዩብ ቻናል እንዲሁም በፌስቡክ ግሩፕ ላይ ገብታችሁ ለጤንነታችሁ ለሰውነታችሁ የሚያስፈልገውን ነገር በጤናማ የህይወት ዘይቤ መኖር እንድትችሉ የሚያደርጋችሁን ነገር እንድትካፈሉ እኔ ማበረታታለሁ። ተጠቃሚ ነኝ። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ትዕግስት እጅጉ ነበርኩኝ። ሳምንት በሌላ እንግዳ ጠብቃችኋለሁ። መልካም ሳምንት።